ሰላም በዛሬው የፊልም ዳሳችን ለናስመለከታችሁ ወደር ነው ላቭ ኤንድ ማንስተር የተሰኘ ፊልም ነው ቪዲዮውም እንደሚመቻችሁ ስለማልጠራጠር ላይክ እና ሰብስክራይብ በማድረግ እስከ ቪዲዮው ፍጻሜ ድረስ አብራችሁን ቆዩ ፊልሙ ጆል ዳውሰን የተባለ ሰው ዓለም አሁን ስላለችበት ሁኔታ ሲናገር ይጀምራል። ህይወቱ ከዚህ በፊት የተለየ እንደነበር ይናገራል። የዓለም መጨረሻ ሲከሰት ግን ይቀየራል። አግታ 616 የተባለው አስትሮይድ ወደ ምድር ተወርውሮ ዓለምን ሊያጠፋ ነበር። የዓለም መንግስታት በመተጋገዝ የተለያዩ ሮኬቶችን አስትሮይዱ ምድርን ከመምታቱ በፊት ይተኩሳሉ። ዓለምንም ማትረፍ ቻሉ። አስትሮይዱ ጠፍቶ ነበር። ነገር ግን ሮኬቶቹ ብትንትናቸው ወጥቶ ነበር። ሮኬት ውስጥ የነበሩት ኬሚካሎች ወደ ምድር ሲያርፉ ሁሉም እንስሳቶች ሰውነታቸው እንዲቀያየር ያደርጋቸዋል። በዚህም ምክንያት አሁን ትልልቅ ጉንዳኖች፣ በረሮች፣ አዞዎችና የተለያዩ እንስሳቶች ትልቀታቸው ጨምሮ ሰው ማጥቃት ጀምረዋል። እንስሳቶቹ ወዲያው ሰው መግደል ጀምራሉ። በአንድ አመት ብቻም 95% የሚሆነው የሰው ልጅ ከምድረ ገጽ ይጠፋል። የተረፉት ሰዎችም የተለያዩ መጋዘን፣ ዋሻና የመሳሰሉት ውስጥ ይደበቃሉ። የተረፉት ሰዎች በእንደዚህ አይነት መደበቂያ ውስጥ ላለፉት 7 አመታት መኖር ጀምረዋል። ከነዚህም አንዱ ጆኤል ነው። እሱም ሌሎች ከተረፉ ሰዎች ጋር መኖር ጀምረዋል። ማደሪያቸው ውስጥ ከሱ ውጪ ሁሉም ሰዎች ጥንዶች ስለመሆናቸው ይናገራል። አንደኞቹ ጥንዶቹም ያለፈው ክረምት ነበር የወለዱት። አሁን የሚኖሩት ኑሮ ዓለም ከመጥፋቷ በፊት ከሚኖሩት ጋር የተለያየ ነበር። የጆል የቀን ተቀን ስራው የላም ወተት ማለብና ምግብ ማብሰልን ያጠቃልል። በየወሩ የአደን ፕሮግራም አላቸው። ይህም የቡድኑ አባላት ከመጠለያቸው በመውጣት ያገኙትን ምግብ ይዘው መምጣት ነበር። ጆኤል ለኤሚ ደብዳቤ ይጽፍላታል። ኤሚ ማለት ዓለም ከመጥፋቱ በፊት ፍቅረኛው ነበረች። በዛው ቀን ጆኤል አተኳኮስ እየተለማመደ እንዳለ መብራቱ ብልጭ ድርግም ማለት ይጀምራል። ሁሉም ሰው ወደ ውጪ ለመውጣት መታጠቅ ይጀምራሉ። አንድ የተበከለ እንስሳ ወደ መጠለያቸው መጥቶ ነበር። ጆኤል የእሱን እርዳታ ከፈለጉ ይጠይቃቸዋል። ቡድኑ ግን እዚያው እንዲቆያቸው ይነግሩታል። ምክንያቱም ጆኤል መዋጋት አይችልም። ቡድኑ በቀጣይ እንስሳውን ፈልገው ለመግደል ይወጣሉ። ጆኤልና የቀሩት እዛው መደበቂያቸው ውስጥ ይቀራሉ። ቡድኑን በካሜራ መመልከት ይጀምራሉ። ድንገት ግን አንደኛ የቡድናቸው አባል በእንስሳቱ ሲበላ ይመለከታሉ። ጆኤል ቀስት ያነሳና ሊረዳቸው ይሄዳል። አንድ እንስሳ ግን መደበቂያቸው ውስጥ ገብቶ ነበር። ጆኤል እንዳየውም ደርቆ ይቆማል። ብዙ የመግደያ እድል ቢኖረውም ንቅንቅ አይልም። እንስሳው አሁን ሊበላው ይጠጋዋል። ሌሎቹ ግን ከጀርባው ይገሉትና ያድኑታል። ከሰባት ዓመታት በፊት አስትሮይዱ የተተኮሰበት ቀን ጆኤልና ፍቅረኛው ኤሚ መኪና ውስጥ ተቀምጠዋል። ኤሚን ይስላትና ኤሚ ደግሞ ከለሮችን እንደ ስጦታነት ሰጠዋለች። እየተሳሳሙ እንዳለ የድንገተኛ ጥሪ አላርሞች መጮህ ይጀምራል። በዛው ሰዓት የሮኬቶቹ ስብርባሪዎች መውደቅ ይጀምሩና ትልልቅ ፍንዳታዎች ይከሰታል። ሁለቱ ወደ ቤታቸው በፍጥነት ይሄዳሉ። ወደ ቤታቸው ከደረሱ በኋላ ሁሉም ሰው ሰላም ወደ ሆነ ቦታ ለመሄድ ሻንጣቸውን እያዘጋጁ ነበር። ሁለቱ ለመጨረሻ ጊዜ ተቃቀፋሉ። ከዛ ጊዜ ጀምሮም ተገናኝቶ አያውቁም። አሁን የምትኖረው እሱ ካለበት የተወሰኑ ኪሎሜትር ርቀት ላይ ነው። ከሰባት ዓመት በኋላ አሁን ከለሮቹ ሲኖሩት እንስሳቶቹን ለመሳል የማስታወሻ ደብተሩ ላይ ይጠቀምበታል። በዛው ቀን ጆኤል ከኤሚ ጋር በሬዲዮ አማካኝነት ያወራታል። ሁለቱ ጆኤል ለኤሚ በየቀኑ ስለሚጽፍላት ደብዳቤ ያወራሉ። ሬዲዮ ግን በመሃል ይቋረጣል። ሌሎቹ የቡድኑ አባላት ለሞቱት ጓደኛቸው የህሊና ጸሎት ያደርጋሉ። ድንገት ጆኤል ለቡድኑ ስለ ኤሚ ያለችበትን ቦታ ይጠይቃቸዋል። እሱ ያለችበት መጠለያ 136 ኪሎ ሜትር ብቻ እንደሆነ ይነግሩታል። ለመድረስም 7 ቀናት ብቻ ነበር የሚፈጀው። ጆኤል አሁን ኤሚን የማግኘት ፍላጎቱ ይጨምራል። የቡድኑ አጋሮቹም በጣም ይገረማሉ። ምክንያቱም ጆኤል መዋጋት አይችልም። እንዲቆይ ሊያሳምኑት ቢሞክሩም የሚያስፈልጉትን እቃዎች ይሰበስብና ለመጀመሪያ ጊዜ ከመጠለያቸው ይወጣል። ካርታውን ቢመለከትም ስለ ካርታው ምንም ሊገባው አልቻለም። ምዕራብ በየት በኩል እንደሆነ እንኳን አያውቅም። በቀጣይም ቀልቡ ወደ መራው አቅጣጫ መራመድ ይጀምራል። ትንሽ እንደተራመደ ጉዞ እንዳሰበው አደገኛ እንዳልሆነ ይመለከታል። በመንገዱ ላይ የተለያዩ የእንስሳቶች እንቁላል ቢያይም ሳይደናገጥ መንገዱን ይቀጥላል። በዛው ሰዓት ከአጠገቡ ድምፅ ይሰማል። የቡድኑ አባላትም ድምፅ ከሰማ ፈጥኖ እንዲደበቅ መክሮት ነበር። በዚህም ጆኤል አቅራቢያ ወዳለ ቤት ይገባል። እንደጠበቀውም ቤቱ ባዶ ነበር። በጥርጣሬ ፍሪጁን ሲከፍተው የሆነ ፍጡር ይመለከትና ወደ ውጪ በፍጥነት ይወጣል። አንድ ትንሽዬ ኩሬ ጋር ይደርሳል። የሆነ ፍጡር አይኑ በትንሹ ወጣ ብሎ ያየዋል። ጆኤል ሲደነግጥ እንደሚያደርገው ድርቅ ብሎ ይቆማል። ድንገት ትልቅዬ የተበከለ እንቁራሪት ከኩሬው ይወጣል። ጆኤል ግን ምንም አይንቀሳቀስም። በምላሱ ሲያጠቃው ጆኤል ከቆመበት ይወድቃል። አንድ ውሻ ድንገት ከፊቱ ይመጣል።
ጆይል ለመረው ሲዘጋጅ እንቁራሪቱ በመላሱ የጆይልን እግር ይዞና ወደ ኩሪው መጎተት ይጀምራል። ውሻው ጆይልን ከእንቁራሪቱ ያድነውና ሁለቱ ወደ አቅራቢያቸው መኪና ጋር ይሮጣሉ። መኪናም የውሻው መኖሪያ ይመስላል። ቦይ የሚል ጽሑፍ ጆይል መኪናው ላይ ሲያነብ የውሻው ስም እንደሆነ ይረዳል። በዛው ምሽትም ከቦይ ጋር መኪና ውስጥ ያድራሉ። በቀጣዩ ቀን ውሻውን የማስታወሻ ደብተሩ ላይ ስለውና ሕይወቱን ስላተረፈለት ያመሰግነዋል። ጉዟቸውንም ይቀጥላሉ። ቦይ የባለቤቱን ልብስ በመያዝ ይከተለዋል። ቦይ ባለቤቱን በጣም ናፍቆታል። ጆይልም ልብሱን ቦርሳ ውስጥ ይከተውና አብረው መጓዝ ይጀምራሉ። በመንገዳቸው ላይ ሁለቱ መቀራረብ ይጀምራሉ። ቦይ ጆይልን የተመረዙ ወይኖችን ከመብላት ያስቀረው ነው። ጆይል ስለ መርዛማዎቹ ወይን ይገነዘባል። አንድ ቀን እየተራመደ እንዳለ ጆይል ጉድጓድ ውስጥ ይወድቃል። ከአንድ ቀዳዳ ውስጥ የሆነ ፍጡር ይወጣና ጆይልን ያጠቀዋል። በዛው ሰዓትም ሁለት ሰዎች ገመድ ይወረውሩለትና ከጉድጓድ ውስጥ ያወጡታል። ሰዎቹ ክላይድ የተባለ ወንድና የስምንት ዓመት ጓደኛው ሚኖ ነበሩ። ሚኖ ገደል ውስጥ ፈንጂ ትወረውርና የቀሩትን ፍጡሮች ትገላቸዋለች። ሁለቱ መራመድ ሲጀምሩ ጆይልና ቦይ ለጥንቃቄ ይከተሏቸዋል። የሚኖ አባትና የክላይድ ልጅ በእንስሳቶቹ ተገለውባቸው ሲሆን ከዛ ጊዜ ጀምሮ አብረው መሆን ጀምረዋል። ሁለቱ አሁን ወደ ደቡብ እየተራመዱ ይገኛሉ። ወደዛም በቅዝቃዜው ምክንያት የተወሰኑ ፍጡሮች ብቻ ነበር የሚኖሩት። ጆይልም መንገዳቸው እስኪለያይ ድረስ ሊከተሏቸው ይወስናል። ድንገት ከፊታቸው ትልቅዬ ቀንድ አውጣ ሲመለከቱ በድንጋጤ ይቆማሉ። ክላይድ የጆይልን ልብስ ያስወልቀውና ለቀንድ አውጣው ይሰጠዋል። ልብሱ ገደል ውስጥ የነበሩት የፍጥሮቹ ጠረን ስላረፈበት እንስሳት ናቸው ብሎ ይሸወድና ቀንድ አውጣው ጥሏቸው ይሄዳል። ሚኖ ለጆይል አንዳንዶች እንስሳቶች እንደማይጎዱ አይናቸውን በማየት እንደሚታወቅ ትነግረዋለች። ለቀጣዮቹ ሁለት ቀናት ጆይል የመዋጊያ ዘዴዎችና አተኳኮስ ያስተምሩታል። ጆይል ያጋጠማቸውን አስፈሪ ፍጥሮች በሙሉ ይስላል። የሚለያዩት ቀን በስተመጨረሻ ይመጣል። ሚኖ ከነሱ ጋር አብሯቸው እንዲመጣ ብትጠይቀውም ጆኤል ግን ኤሚን ማግኘት አለበት። ክላይድ የመለያ ስጦታ ብሎ ፈንጂ ይሰጠዋል። ጆኤልና ቦይ ጉዟቸውን እንደቀጠሉ ቦይ መጥፎ ነገር ሊከሰት እንደሆነ ይሰማውና ይደበቃል። ጆኤል ሊያስወጣው ይሞክራል። ከማስወጣቱ በፊት ግን መጠለያቸው እያለ ያጠቀው የነበረው አይነት ፍጡር ከጀርባው ይመጣል። በዚህኛው ጆኤል ቀስቱን ቢደቅንበትም በቆመበት ይደርጋል። ፍጡሩ በጭራው ጆኤልን የወረወረውና ቦይን ይከበዋል። ጆኤል መሬት ላይ ሲወድቅ ወላጆቹ የሞቱበትን ቀን ትዝ ይለዋል። በበቂ የመነሳሳት ወኔም ፍጡሩን ይገለውና ቦይን ነጻ ያስወጣዋል። በዚያው ቀን ምሽት አንድ ሆቴል ውስጥ ያርፉና ማቪስ የተባለ የሚያወራ ሮቦት ይተዋወቃሉ። ሮቦቱ 51% ባትሪ ሲቀረው ጆይል ሬዲዮ ገጥሞ መጠቀም ከቻለ ሮቦቱን ይጠይቀዋል። ሜቪስም የቀረውን ባትሪ እንዲጠቀምበት ይፈቅድለታል። ጆይል በስተመጨረሻ ለኤሚ በሬዲዮ ደውላ ያገኛታል። ስለ እሱ ተጨንቃ ነበር። በቅርቡም ከቡድኖቿ ጋር መሸሸጊያ ቦታ ሊቀይሩ መሆናቸውን ትነግረዋለች። ሌሎች ቡድኖች አግኝቷቸው ሰላም ወደሆነ ቦታ ሊወስዷቸው መሆኑን ትነግረዋለች። የት እንደሚሄዱ ከመናገሯ በፊት ባትሪ ይዘጋባታል። ጆኤል ሜቪስን ወደ ውጭ ያወጣውና ስለ ስሜቱ ያዋራዋል። ሮቦቱም የቤተሰቡን ፎቶዎች በሰጠው መረጃ መሰረት ያሳየዋል። ሙዚቃ እያጫወተላቸው እንዳለ በመሃል ባትሪ አልቋል። ጆኤልና ቦይ በቀጣዩ ቀን ጉዟቸውን ይቀጥላሉ። እየተራመዱ እንዳለ አንድ ፍጡር ከጀርባቸው ይመጣል። ክላይድ ከሁሉም ፍጡሮች ይሄኛው አደገኛ ስለመሆኑ ነግሮት ነበር። ፍጡሩ በጫካው ውስጥ ለውስጥ እያባረራቸው ይመጣል። ጆኤልና ቦይ ወንዝ አጠገብ ይደበቃሉ። ነገር ግን ቦይ መፍራት ይጀምርና መጮ ይጀምራል። ቦታቸውንም በቀላሉ ይደረስበታል። የቦይ ባለቤት ልብስ ወንዝ ውስጥ ሲገባ ውሻው ከተደበቀበት ይወጣል። ፍጡሩም ያሉበትን ቦታ ይደርስበታል። ከማጥቃቱ በፊት ግን ጆይል ፈንጂውን በመጠቀም ይገለዋል። ከቆመበት ወደ ወንዝ ውስጥ ይገባል። ከወንዝ ውስጥ ሲወጣ ግን እጁ ላይ የተለያዩ ነፍሳቶች ተጣብቆበት ያገኛል። ቦይንም ለትንሽ ሊያስገድላቸው ስለነበር ይቆጣዋል። ቦይም በመከፋት እየሮጠ ይርቀዋል። ጆይል አሁን መራመድ ቢጀምርም እጁ ላይ የነበሩት ነፍሳቶች መርዘውት ነበር። ራሱንም ይዞርበትና ቅዠት ውስጥ መግባት ይጀምራል። በዛው ሰዓት የተወሰኑ ቡድኖች ከፊት ለፊቱ ይመጣል። አይኑን ሲከፍትም ኤሚን ያያታል። ኤሚም ስላየችው ደስ ብሏታል። ሁለቱ እየተሳሳሙ እንዳለ ጆይል ራሱን ስቶ ይወድቃል። ሲነቃም ራሱን መጠለያ ውስጥ ያገኝና ኤሚ ሰላምታ ትሰጠዋለች። ቅድም የሳመውም ኤሚ ሳይሆን አንድ ሽማግሌ ሰውዬ ነበር። ከኤሚ ጋር እያወሩ እንዳለ ኤሚ አርጀት ባለች ሴትዮ ትጠራለች። ወላጆቿ ከሞቱ በኋላ ኤሚ ይህንን ቡድን በመቀላቀል ያሉትን አረጋውያን እየተንከባከበች ትገኛለች። የቡድኑ መሪ ስለሆነች እምነታቸውን ጥለውባታል። የወንዝ ዳርቻ ላይ ነበር የሚኖሩት። ጆይል ወደ ውጪ ሲወጣ የሚያምረውን ዳርቻውን ይመለከታል። ብዙ ሰዎች ቦታውን ለቀው ለመሄድ ሻንጣቸውን እያዘጋጁ ይገኛሉ። ሌሎች ቡድኖች የኤሚን ቡድን ተቀላቅለው ሲሆን
ማሪያቸው ካፕ ሰላም ወደ ሆነ ቦታ እንደሚወስዳቸው ቃል ገብቶላቸዋል። በዚህም አሁን ሻንጣቸውን ያዘጋጁ ይገኛል። ጆኤል ካፕን ለማታ ድግስ ያዘጋጀ ያገኛል። በኋላም ኤሚ ጆኤልን ስላየችው ደስ እንዳላት ተናግራለች። ነገር ግን አሁን ለሱ ምንም አይነት የፍቅር ስሜት አልነበራት። ከመለየታቸው በኋላ አሁን ሌላ ሰው መሆኑንና ፍቅረኛ ይዛ እንደነበር ተናግራለች። አሁን ግን በህይወት የለም። ጆኤል በጣም ይደነግጣል። ከመምጣቱ በፊትም ስላልጠየቃት ይቅርታ ይጠይቃታል። ኤሚ ችግር እንደሌለው ትነግረውና ቡድናቸውን እንዲቀላቀል ትጋብዘዋለች። ጆኤል ግን የበፊት ቡድኑ ጋር እንደሚሄድ ይነግራትና በሬዲዮ ይደውልላቸዋል። ጓደኞቹ እስካሁን በህይወት በመኖሩ በጣም ደስተኛ ሆኖ ተገርመውም ነበር። አሁን ያሉበት መጠለያ ካሁን በኋላ ሰላም እንዳልሆነ ይነግሩትና ሊወጡም እንዳቀዱ ይነግሩታል። በመሃል ግን ስልካቸው ይቋረጣል። ጆኤል በቀጣይ ወይን በአንደኛው በካፕ ጓደኛ ተቀምጦ ያያል። ወይኑ የተመረዘ መሆኑና ቦይ ከዚህ ቀደም እንዳይበላ ያስጠነቀቀው ወይን መሆኑን ይመለከታል። ካፕና ጓደኞቹ ቡድኑን ለመቀበል እንዳቀዱ ጆኤል ይደርስበታል። ለኤሚ ሊነግራት ቢሄድም ሰክራ ስለነበር ልትረዳው አልቻለችም። በዛው ሰዓት ከጀርባው ጭንቅላቱን ይመታና ራሱን ይስታል። በቀጣይ ቀን ጆኤል ታስሮ ይነቃል። ሌሎቹም እንደሱ ታስረው ነበር። ካፕ እሱና ጓደኞቹ መርከበኛ መሆናቸውን ይናገርና ለምግብና ለስርቆት ሰዎችን እንደሚጠቀሙባቸው ይናገራል። ትልቅዬ የሚቆጣጠረውን ጊንጥም እንዲበላቸው ይለቅባቸዋል። ጊንጡ እየተጠጋቸው ሲመጣ ኤሚ ራሷንና ጆኤልን ትፈታለች። እነ ካፕን ለመጣላት ትነሳና ጆኤል ደግሞ ጊንጡን እንዲገለው ትነግረዋለች። ኤሚ ከሴቷ ጋር ትጣላለች። ጆኤል በሚያስገርም ሁኔታ ጊንጡን መገልበጥ ቻለ። ካፕ ግን ጊንጡን በኤሌክትሪክ ያስነዝረውና ጆኤልን መቶት ራሱን ያስተዋል። ጊንጡ በቀጣይ ወደ ጆኤል ቀስ እያለ መጠጋት ይጀምራል። በዛው ሰዓት ቦይ ሊያድነው ይመጣል። የካፕ አባል ውሻውን ልትተኩስበት ስትልም ኤሚ ስታጠቃት ተሳስታ ጊንጡ ላይ ትተኩስበታለች። የካፕ ቡድን ወደ መርከባቸው ይመለሱና ለማምለጥ ይዘጋጃሉ። ጊንጡ ጆኤልን ሊያጠቃው ሲል ጆኤል የጊንጡን አይን በማየት ሰው የማይጎዳ እንስሳ ለመሆኑን ይመለከታል። ሊገለው የሞከረውም ካፕ በኤሌክትሪክ ስላስነዘረው ነበር። በዚህም ጆኤል ከኤሌክትሪኩ ጋር የተገናኘውን ሰንሰለት ላይ ተኩስና ነፃ ያወጣዋል። ጊንጡም በቀጣይ ወደ ካፕ መርከብ ይሄድና ቡድኖቹን በሙሉ ይገላቸዋል። በዛው ቀን በኋላ ጆኤል ወደ ቡድኑ ለመመለስ ሻንጣውን ያዘጋጃል። የስዕል ደብተሩንም ለማስታወሻነት ለኤሚ ይሰጣትና ይሰነባበታሉ። በቀጣይ ከሰባት ቀናት በኋላ ከቦይ ጋር ወደ ድሮ የቡድን አባላቶቹ ጋር በሰላም ይሄዳል። ጓደኞቹን በስተመጨረሻ ያገኛቸዋል። እነሱም ወደ ቀዝቃዛው ቦታ ለመሄድ አቅደዋል። ሬዲዮ ላይ ጆኤል ለቀሩት የተረፉት ሰዎች ወደሚሄዱበት ቦታ እንዲመጡ ይጠራቸዋል። በስተመጨረሻ ብዙ ቡድኖች የተሻለ ኑሮ ለመኖር ወደ ቀዝቃዛማው ቦታ ሲሄዱ እንመለከታለን። ክላይዶና ሚኖ እዛው ሲደርሱ እነ ጆኤልም ጉዟቸውን ይጀምራሉ።